سلام دي تالا شو ودارو جندي كرما شو عندي سمبتا شوليا انا يالهون زياري مسجد سلام زاري باتيس فيديو تغير تنا زاري انك ديجي لاتشي متاوت يا سليت فتفتنو صوم كغا بابا لا لمن دون لاك امبزو تشاتشو يا سليت فتفتن سرا لاش تايكا شوليا سلازي ين نانتن تيا ايما كورنو يا زاري فتفتا شوليا ميورا مالتنو بشون دمون دا هول لما بايا ميورا بات ام كونجو يا دنش كيوت انسرا لان سلازي انديت نوم سرا ميورا نغرابا نالن ابرا تشوليا يزارين واتشين غدي لما سرتي ميسفل غنغبات زي غاندا متاو دردريا شوالو غدي فتوتون لما سرت بوانا ينا سريت اسفل لغنال بمكتل تيماتيم كاريا كايشن كورت نشلومي شو كوندو بربرينا اسفل داسفل لغنتو تنش زيت نادر غالن مالتنا بمكتل دغمو يدن شو تاشن لما سرتي ميسفل لغن لما تاو زي غادن شالن تيماتيم نشن كورت كايشن كورت شو زيكا غدي وانا كمموشاشن نشو تقر كممنا مكالشا زغاشالو زيتي ميسفل غنال مالتنو بامكات الانجليز سراينس جمر مجمرو كاساليت مجمرة ساليت اقول لو مالتنو ساليت اشن دزين نادر غنا نقولو على بنغاشن لاي ساليت اشن يتعتبى يتمدري تلاك امان نصو ساليتنو ويد الرك أسرت نعم على ثنا تنش يه تنش كقول له أطبوها لا على ثنا وش أعرق بتعلو ممكن يعطوه مش أورا سنتن كعلو إذا الرك أكلون بدم سن وقت أو سليتون على ثنا كلايك أش أمرنا ولا لزب نيش على سليتون ده زي ورك ماس كي مسؤول راس بدم برجن نقول له هني بقول እዛ በዚህ መልኩ ቆላም በኋላ ቃንዲል እንደዚህ ዘረር እናርጋዋለን ሰሊጥ በባህሪው ሲቆላ የመጣበቅ ጸባይ አለው በጣም ሳይሆን የሆነ ቅባቱን ያወጣል እና ምን ያህል እንደሱ ስንመገበው ራሱ ምን ያህል ምንድነው ጤናማ የሆነ ቅባት እንደምናገኝ ማወቅ ይቻላል እንደዚህ አሁን ትኩሱን ከወቀጥነው ምንድነው ይጣባበቅብናል ማለት ነው ሳይፈጭ ይላቆጣል ምን ይባለው ይለጠለጣል ትክክለኛ ማርኛ ይለጠለጣል ነው ይቅርታ ይለጠለጣል ስለዚህ በቶሎ እንዳይለጠለጥብን እንደዚህ ዝርር እናረጋውና ከዛ ሲበርድ ከዛ በኋላ እንቆጣለን ማለት ነው እኛ ግን እስከዛ ሌላ ስራ ስላለብሽ ቁራችንን ከትፈን ቀይወጣችንን እናዘጋጃለን ከዛ ሽንኩርቱን ለመጥበስ ዘይት እንጨምራለን እንደዚህ የሚያክል ከዛ ዘይቱን እንደጋለልን ሽንኩርታችንን እንጨምራለን ብዙዎቻችሁ አንዳንድ ጊዜ በውሃ ሽንኩርት ሳበስል ጠይቁኛላችሁ ለምንድን ነው ምክንያት ነው ሾ ነው ሜሊ በውሃ መታበስው ትሉኛላችሁ በዘይት መጠበስ በነገራችን ላይ ከስልጣኔ ጋር የመጣ ነገር ነው እንጂ ትክክለኛ የእናቶቻችን የአያቶቻችን አሰራር በውሃ ነው መጀመሪያ የሚጠበሰው ምንድነው ነው ሽንኩርት የሚበሰለው ማለት ነው ከዛ በኋላ ግን ያው ነገሮች የተሻሻሉ የተሻለ ቀላል ፈጣን ይሆነ ያወቁ መጥ ቁጥር በዚህ መጥረስ ተጀመረ ማለት ነው ስለዚህ እናንተ በፈለጋችሁት ማረክ ትችላላችሁ ከፈለጋችሁ በውሃ ስላችሁ ከዛ በዚህ መጥረስ ትችላላችሁ ፈጣን እንግዲህ ደሞ ከፈለጋችሁ በዘይት ብቻ መጥበስ ትችላላችሁ ማለት እንደዚህ አሁን ነው እንደማደርገው ስለዚህ በውሃ ሳበስል የኔ ግኝት እንዳይመስላችሁ የነበረ ቀደም ያለ ያሰራር ዘዴ ነው ዘይታያቹ እንደዚህ ጥብስ ሲልልኝ ነጭ ሽንኩርቱን እንደዚህ ጨምራለሁ ከዛ ነጭ ሽንኩርት ደሞ ካረረ ቃና ስለሚቀየር ቶሎ ብዬ እዚህ ጋር የተላጠ ቲማቲም አለኝ እንደዚህ ፍቅፍቄ ጨምርበታለሁ ከዛ ቶሎ እንደዚህ ቲማቲሙን ጨምርና አቁላለዋለሁ ከዛ አሁን በርበሬያችንን ጨምራለን እኔ ሁለት ማንኪያ ጨምራለሁ ይበቃል ሁለት ማንኪያ በቃኛል ይሄንኑ በደንብ አርገን እናቁላላውና
ከዛ በኋላ ድንቻችንን እንጨምራለን። ውሃችንን ቀንስና በደንብ አርገን እናቆላለዋለን። እንዳያርብን ግን ሳችን መቀንሳችን እንዳንረሳ። እንግዲህ ተቆላላለን ነው። ከዛ አብረን እናርጋለን መሰላችሁ ጥቁር ቅመማችንን እንጨምራለን። እኔ ነጭ ቅመም ጥቁር ቅመም ስጨምር ብዙ ተቀይቆኛላችሁ። እንግዲህ ሁሌም እንደምለው አሳይቻለሁኝ። ለዛ ነው እንግዲህ ብዙም ገልጻም አልሰጠው። ስለዚህ ወደ ኋላ ሄዳችሁ ሜሊ ስፓይስ ቅመም ስትሉ መከለሻ የሰራሁት ጥቁር ቅመም፣ ነጭ ቅመም የሰራሁት ብዙ አይነት ነገር የሰራሁት የቅመም አይነቶች እንዳለ ይወጣላችኋል ማለት ነው። አብሬ ስላስቀመጥኳቸው ፕሌሊስት ላይ ወይም ደግሞ ፕሌሊስት ላይ ሄዱና ቅመም የሚለውን ስትነኩ ታገኙታላችሁ ማለት ነው። ከዛ ደግሞ መጨረሻ ላይ የምንጨምረው መከለሻችን ነው ማለት ነው። በነገራችን ላይ መከለሻ የሀበሻ 7 አይነት ቅመም ነው ማለት ነው። እንዴት ነው አሁን ህንዶች ግራ ማሰላ እንደሚሉን ኤሮፒያንም አላቸው የራሳቸው 7 አይነት ቅመም፣ አረቦችም አላቸው 7 አይነት ቅመም። ስለዚህ የሀበሻም 7 አይነት ቅመም መከለሻ ነው ማለት ነው። በጣም ወሳኝ ነገር ነው። ቀይ ወጥ በሰራን ሰዓት ማአት እንደነገርኳችሁ 7 አይነት ቅመም ስለሆነ ያለው በቃ ምግባችንን ወጣችንን እንደዚህ እንደስተቃላችሁ 360 ዲግሪ እንዲቀይር የሚያደርግ የቅመም አይነት ነው። ይሄንንም አዘጋጅቱን አሳይቻለሁ። ስለዚህ መለስ ብላችሁ እዩት። ደግሞ የሚገርመው ብዙ አይነት ቅመም ውጭ ሀገር የሚገኝ ቅመም አይነት ነው ከኮረሪማ በስተቀር ማለት ነው። ኮረሪማም እንደሰማሁት ከሆነ አማዞን ላይ ይገኛል። ስለዚህ ከሀገር ቤት ኮረሪማ የሚያመጣላችሁ ሰው ካለ ወይም ከአማዞን ላይ ካዘዛችሁ እንግዲህ በቤታችሁ በቀላሉ ያችሁን መከለሻ ማዘጋጀት ትችላላችሁ ማለት ነው። ያው እሳቱን ቀስ ባላደርገው ኖሮ ከእናንተ ጋር ሳወራ ሊያርብኝ ነበር ማለት ነው ቁሌቴ። ስለዚህ ውሃ እንደዚህ በጎን ይመቋል አዘጋጅቻለሁ። እንደዚህ ጠብ እያደረግኩኝ አቁላላለሁ። ቁሌታችን ደግሞ እስከሚቁላላለን ድረስ እኛ እዚህ ጋር ድንች እናዘጋጃለን ማለት ነው። ከፈለጋችሁ ያው ክትፎ መጨመር ይቻላል። ነገር ግን እንደ ምንቸት ያለ ትንሽ ቀየር ደግሞ አድርጌ ለለው መስራት ስለፈለግኩኝ እንደዚህ በመፈቅፈቂያ ፈቀፍቀዋለሁ። ታይቷል። በቁመት በቁመት ነው ያለው። ከዛ ይሄንን ድንች አጥቧለሁ አይደለም የሚባለው፣ በደንብ አርጌ ስታርቹ ከውስጡ ወጥቶ እስከሚያልቅ ድረስ በደንብ አርጌ ማለቅለቅ መቻል አለብኝ። አለበለዚያ ድንች ተፈጭቶ ደግሞ አስቡት እንዴት እንደሚሆን። በደንብ ካላጠብ ነው ምግባችንን በጣም ነው የሚያበላሽብን ማለት ነው። የፈለገ ጣዕሙ የሚጣፍጥ ቢሆንም ስናየው ደግሞ እንደዚህ ቡክት ካለ ደስ የማይልም አይደለ? ለዛ እንግዲህ እንዳይቦካብን በደንብ አድርገን እናጥበዋለን ማለት ነው። ይታያችኋል። በዚህ መልኩ እንግዲህ ንጹህ ውሃ እስከሚወጣ ድረስ ነው ያጠብኩትኝ። የውሃውን ንጻት እንድታዩት ብዬ ነው ከታች ቦል ያስቀመጥኩት። በደንብ አድርጋችሁ ማጠብ ይኖርባችኋል፣ ምክንያቱም ድንቹ ለመሰባበር ቅርብ ነው። አበሳሰሉን ተጠንቅቀን ካላረግን ማለት ነው። በዛ ላይ ደግሞ ስታርች ካለው በቃ ሳይበስል ድንቹ መያያዝ ይጀምራል ማለት ነው፣ ይቦካል ማለት ነው። እሱ ነገር እንዳይከሰት እንደዚህ ተጠንቅቀን ፍቀን አጥበን ለየት ያለ ድንች ወጥ ከለወትሮ የተለየ ድንች ወጥ እንሰራለን ማለት ነው። ሁሌ እንግዲህ አንድ አይታ ላይ ከምናደርግ ምንም የምንጨምረው የምንቀንሰው ነገር የለም። ግን ደግሞ ህይወት ለውጥ ይፈልጋል። ሁሌ አንድ አይነት ነገር ከሚሆን በዚህ መልኩ ሰርተን መመገብ እንችላለን ማለት ነው። እዚህ ካረግን በኋላ ትንሽ እናቁላለዋለን ከበርበሬያችን ጋር። እናታለን ትንሽ ካቁላላን በኋላ ውሃችንን እንጨምራለን። ከዛ በዚህ ውሃ ትንሽ ተክተክ ሲል እንደገና ሌላ ውሃ ጨምራለሁ። አይዟችሁ፣ ያን ያህል በስሎ ይቦካል ብላችሁ አትፉ። ምንም ያህል እንኳን ቀጭንም ቢሆን የራሱ ያክል ጊዜ ይፈልጋል። ምንም ያህል እንደ ትልቁ ድንሽ ዳንድፍን ድንሽ ቀቅለን እንደምንፈጀው 20 ደቂቃ ባንፈጅም የተወሰነ ግን የራሱ የሆነ ደቂቃ ስለሚፈልግ በአንድ ጊዜ ቡክት የሚል ነገር ስላልሆነ ፕሮሲጀሩን ጠብቀን ውሃችንን እየጨመረን ማራዘም እንችላለን ማለት ነው። ከዛ 1-2 ደቂቃ ጠብቀን እንደገና ተክተክ ሲልልን ማለት ነው። 1-2 ካማሰል ነው በኋላ እንደገና የሚቀጥለው ውሃችንን እንጨምራለን። የሚያክል ውሃ
ሳጫችን እንጨምራለን። ድንች ላይ መጨረሻ ላይ አይጨመርም ጨው ይባል ተቃላችሁ ይሄንን በዚህኛው ድንች ሳይሆን በውሃፍራም በሚሰራው ማለት ነው። ምክንያቱም መጨረሻ ላይ ከጨመርን መረቁ ጨዋማ ይሆንና ወጡ በትኩስ የሚበላ ከሆነ ድንቹ አይመጥም። ስለዚህ ከማውጣታችን ከአምስት ደቂቃ ፊት መጨመር አለበት ይባላል። ስለዚህኛም አሁን ምንም እንኳን ቀጫጭን ቢሆንም ጨዋችን እንደዚህ እንጨምራለን። እኛ ደግሞ ድንቹ እስከሚደርስልን ድረስ ምን እናደርጋለን መሰላችሁ? እዚህ ጋር የቆላነውን ሰሊጥ ቀብሎልናል። አሁን እንፈጫለን። አይ ይበቃኛል። ይበቃዋል። ስለዚህ ሰሊጣችንን አሁን ወቅጠን ጨርሰናል ወይም ፈጭተን ጨርሰናል። ቲማቲምና ቃሪያችንን እናዘጋጃለን። መከለሻ መጨመርሻለሁ። አሁን ታቸዋል ሸምታከል መከለሻ መጨምረው። ወጡም ትንሽ ስለሆነ ይበቃኛል። በጣም ነው የሚያሰማው። ሰባት ቅመም አስባችሁታል። ብዙ መጨመር አይጠበቅብንም ማለት ነው። ድንች ወጣችን በስላልናለች። ስለዚህ በዚሁ እናጠናቅቃታለን። ታያችኋል፣ አልወካም። መረቁና ድንቹ ተለያይቶ ይታያል አይደለ? ስለዚህ ምን እናደርጋለን መሰላችሁ? እንዘጋና እንትኑን እሳቱን እላው ላይ እንተዋለን ማለት ነው። እዛው ላይ አሁን ፍትፍታችንን እንፈተፍታለን ማለት ነው። በመጀመሪያ ምንድነው መሰላችሁ የማደርገው? ሰሊጡን ነው የምበጠብጠው። እዚህ ሊጓጉልብኝ ይችላል። ስለዚህ በደንብ አድርጌ ቲማቲምና ቃሪያውን ሳልጨምር ማለት ነው መጀመሪያ በደንብ አድርጌ እበጠብጠዋለሁ። ተቸላለ ትንሽዬ እንደዚህ ሎሚ አረጋለሁ። ጥቂት እንደዚህ ጨው አረጋለሁ። ለምቅድም ጨው ጨምሬያለሁ። እንደዚህ የሚያክል በቃ ጥቂት ቁንዶ በርበሬ እናንተ እንደዚህ ሰሊጡ እንዳይኖር ከፈለጋችሁ ማለት ነው እየወቀጣችሁ እያንቀረቀባችሁ እየነፋችሁ ማድረግ ትችላላችሁ። እኔ ግን ችግር የለብኝም። ከዛ አሁን ምን አደርጋለሁ መሰላችሁ? ሽንኩርቱን እጨምራለሁ። ከፈለግኩኝ በሽሬ ሜሪ እንደውም በሽሬ ሜሪ ላድርገው ዛሬ። የለብንም ስለምንወደኛ ሽንኩርት በተቻለ አሁን ፍሬውን እናወጣለን።
ከዛ ቃሪያችንን እንከትፋለን በነግራችን ላይ እነኚህ ቃሪያዎች እስቲ ገምቱ ከየት ይመጡት ከየት እንደመጡ ስነግራችሁ በታላቅ ደስታ ነው የኢትዮጵያ ቃሪያዎች ናቸው ጓደኛዬ ያመጣችልኝ ይወላችሁ ያለው ማማሩ እንደዚህ በየሶስተሩ ምትሄዱ ከሆነ ቃሪያ ቲማቲም እናም ያላችሁ ምታመጡት ኦርጋኒክ እናም ያላችሁ እዚህ ሀገር ያለው ኦርጋኒክ ምግብ ማታምጡት ማለት ነው ስለዚህ እሷ ያመጣችልኝ ነው ማለት ነው እኔ በተለይ ብዙዎቻችሁ ምጠይቁኝ በእኔ ቃሪያ በተለይ ሙድ ማይሰው የለም አይደለ እኔ ቪዲዮ ላይ በጣም ብዙዎቻችሁ ምንሽ ነው ምናምን የለም ማለት ትሉኛላችሁ ለሚያኛውን ቃሪያ ትጠቀሚም ትሉኛላችሁ ነገር ግን ችግሩ እኔ ያለሁበት አካባቢ በቃ ከዛ ቃሪያ ሌላም ይመጣ የለም አንዳንድ ጊዜ ቀዩ ቀጫጭኑ ይመጣል ማለት ነው ሲመጣ ምን ተቀበታለሁ ያለበለዚያ ግን ግዴታ ያንን መጠቀመው ግን በነገራችን ላይ ያቃጥላል የማያቃጥላ አይመስላችሁ ሆነ ሞኛ ሞኝ ነገር እንዳይመስላችሁ ብዙ ጊዜ ተለቅለቅ ካለ ሆነ የሚያቃጥላ አይመስልን ማለ ግን የኔ ቃሪያ ያቃጥላል ግን ሽቷ ራሱ በስማ ግን በስማም የሀገራችን ሰው በጣም የታደሉ ናቸው እኮ በቃ ሁሉ ነገር እንደዚህ እስከነ ሽቷው ምናምን ነው የሚመገቡት ምንም አይገናኝም የኢትዮጵያ ቃሪያና የዚህ ቃሪያ ማለት ነው ሽታ ለዚህም ሀገር ግን የፈለገው ኦርጋኒክ ብላችሁ ብትገዙስ እንደ ሀገራችን አይሆንም ትንሽ ልጨምርበት የሰሊጡ ዘይት ብቻ በቂ ነው እኔ ግን ምንድ መሰላችሁ የወይራ ዘይት በጣም ነው የምወደው እንደዚህ ይጋበትና ሁለት የሾርባ ማንኪያ የሚያክል ጨምራለሁ ከዛ በኋላ እንደዚህ እንጀራውን ጨምራለሁ በነገራችን ላይ እኔ እንደዚህ ጠቅልዬ የሚጨምረው ፍትፍት ላይ ብቻ ነው እንጂ ፍርፍር ላይ በፍጹም አላደርግም ምክንያቱም ፍርፍር ሞር ውሃ በከለሳችሁ ቁጥር ምንድነው የጣፈጠ አይደለም የሚሄደው በከለሳችሁ ቁጥር ምንድነው ከቆፍጣና ፍርፍር ከመሆኑ ለቀቅ ለቀቅ ያለዋል የሚሄደው ነገር ግን ደግሞ በቁሌቱ ትንሽ ውሃ ጨምራችሁ ሰሩ ነው ፍርፍር የሚጣፍጠው ማለት ነው እንደዛ ደግሞ በቁሌቱ የምትሰሩ ከሆነ ትንሽ ውሃ አርጋችሁ እንደዚህ አርጋችሁ ተጨምሩ አይርስም አንዳንድ ፍርፍር ላይ ዓለም ራሱ በከለሩ ራሱ ያስታውቃል የሆነ ከላይ ቀይ ነገር ሆነ ውስጡ ይታያቸዋል ነጭ እንጀራ እንዴት ነው ብየስጠይቅ ይሄ ነገር ይርሳሉ ይስባል አይ ሲጀመር ሆቴል ነበር የሚደረገው ምክንያቱም ብዙ ጊዜ ፍርፍር ሲታዘዝ ቋንጣ ፍርፍር ምናምን የተራረፈ ምግብ ይጨምራሉ የሚል ነገር ስላለ ስለሚጠቀሙም እነሱም አንዳንዴ እሱን ነገር አይ የኛ ቤት ፍርፍር በጣም አሪፍ ነው ንጹህ እንጀራ ነው ጠቅለን የቆረጠን የጨመርነው የሚለውን ነገር ለማስመልከትም ጭምር ነው የተጀመረው ከሆቴል ነው ብለዋሉኝ ከዛ በኋላ ግን እየቆየ እየቆየ ሲል ያው ለውበቱም ሲባል እንደዚህ እንትን የተባለ ሁሉም ሰው ብዙ ሰው እንደዚህ ፍርፍር ላይ እየተቀለለ እየጨመረ መስራት ተጀመረ አሉ። ነገር ግን ፍርፍር ላይ እንዴት ተቀለለ እንጀራ እኔ በቃ አይርስም ምንም ይሄ አለበለዚያ እንደዚህ ውሃ መጨመር መቻል አለባችሁ ማለት ነው። ፍትፍት ላይ ግን የሆነ ቅቅል ላይ ምናምን ያው የቅቅል ውሃ ብዙ ስለሆነ መረቁ ቫይረስ እንኳን ከላይ ጨምራችሁበት መረቁን ልታርሱ ትችላላችሁ ማለት ነው። ግን እቺ በመጥበሻ የምትሰራ ፍርፍር ላይ እንጃ እኔ አይርስልኝ ይሄን አሁን እናርጋለን መሰለኝ እንደዚህ ተውት ተውት ስናረጋው ውስጡ ታቻል ስላለ መረቁ ይርሳል ማለት ነው። ትንሽ እንተውና ከዛ እናማስሏለን ከዛ እኛ ደግሞ ቃችንን ብድግድግ እናረጋለን አሁን ደግሞ የተከበረ ድንች ወጣችን እናወጣለን ታቻል ኦላላ የሆነ ወጥ ነው ይሄን መሰለጣችን እንደዚህ እንጨልፍና ፍትፍታችን እናስጠጋና የቀለልሽብን ነው አንትሉኝ
ማለቴ ወደዚህ ሆነ እዩ የዛሬ እንጀራ ደግሞ እንዴት እንዳማረ አሁን ይሄ በቀደሙ ጤፍ ይመስላል በእውነት ለማንኛውም እናመሰግናለን ሞላዋት መሰለኝ ታቻን አሎ ሰሊጥ ማለት ነው እንደዚህ ራስ ማለት አለበት ማቲም እና ሽንኩርቱ እንትኑን ደግሞ ላሳያችሁ ይሄ ሰሊጥ ፍትፍቱ እኛ ቤት እንደተሰራችሁ የምንጠቀመው እንደዚህ እንፈተፍትና ይሄ እንጀራ ምናምን ከጎን ማባይ አያስፈልግም በቦል በቦል ይዛችሁ ነው እንደምላችሁ የምትፈልጉ ምሳም በምትፈልጉበት ሰዓት ማለት ነው መጠቀም ትችላላችሁ በጣም አሪፍ ነው እኔ በቦል ብቻ ይዤላችሁ ከመጣሁኝ በጣም አጭር ቪዲዮ ነው የሚሆነው ምክንያቱም ደግሞ እሱም ብቻ ከማሳያችሁ እንዲሁም ደግሞ ከጎኑ ሌላ ነገር ቢኖረው ጥሩ ነው የሚሆነው ብዬ ማሰብ ነው እንጂ በቦል ራሱ እንደዚህ ማለት ሌላ ምግብ ሳይኖረው የመጨረሻ ጤናማ ቆንጆ የሚያጠግብ የሚጣፍጥ አይነት ምግብ ነው የሚሆነው ማለት ነው በጣም አሪፍ ነው ሁላችሁም ሰርታችሁ ብትሞክሩት የእውነት በጣም ደስተኛ የምትሆኑበት እንዳያችሁት ቀላል ነው ይሄኛውም ድንቹም ቢሆን ነው ጊዜ የተከፈ ምናምን ከምንሰራ እንዲህ ሲታይ ራሱ ከዛኛው ይልቅ ያልተለመደ ነገር ስለሆነ በተለይ ካላችሁ ቤተሰብ ካላችሁ ለየት ያለ ነገር እንደሰራችሁ ነው የሚቆጠረው እና ምንቸት ነገርም ይመስላልና የመጨረሻ ደስ ይላል ማለት ነው ስለዚህ በዚህ መልኩ ፈቅፍቃችሁ ሞክሩት አንድ ነገር የምታደርጉት ነገር ቢለው ምንድን ነው የተፈቀፈቀውን ድንች በደንብ አድርጎ ማጠብ ነው ከዛ በተረፈ የተለመደ የወጣ ስራ ነው የምትጠቀሙት ማለት ነው ስለዚህ በጣም ቀላል ነው እኔ እንደ ሁሌውም ብለው ስሩ ሞክሩ ብሉ ነው እንግዲህ ለዛሬ የነበረ ቪዲዮ ይሄን ይመስል ነበረ አዲስ ሆናችሁ ቻናሌን ከወደዳችሁ ሰብስክራይብ ማድረጋችሁ እንዳረሱ የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ በተረፈ በሌላ በቆንጆ ቪዲዮ ደግመን እስከምንገናኝ ሰላም ሁኑልኝ ባይ ባይ